بزمن مقطوريا يجزي سليت مسرت كزاري صوست شامت حتن كرم مبلو بس أولجي أنو نار هيدت وقت فترانا كدمو ما سب مچال بميكين كدامي يسلت ونت مجلج عشارة كويا الميلك كون ملو عالم سي مسكر الله تنروال تنتهي استرادر سرات يا كدامي فترة بالبيت النتنا ما سايه هنو دنك كنا سنساني تلابسو ادمي تقب يتنتوز باتشن يو كتبا بفسس باتشو تنتهي قنباتوج كزمناتشن يغنزب هابتا مش كرمو يغنزب قبيتني جمرة يتنتهي سانتي موش كنبار كدام كراسي تبب ويب بحالي النانوار كمدرات جو الفو باهر تشاكرو الف يغزو بقرادي تأمنجاني عشنفو يعلم ليو يجلنة ملكتنا يدل مجلجع كدل بالبيتوج يرساتشو قوانقوانا فيدل ليونا ارميت اقاب يكن مكتوري اللاتشو يتنتو يسوزر من نشا يزيان زمن كدامي سلطنوج يان نيوجو يزيان زمن يالماتشن هاي يالان تالاك زبوج نزيه يا إتيوبيانا إتيوبيان يا تالاك النت زمن ماستوش عملكتوش ناتشو እንቱ ዘመን የታላቅነትና የስልጣኔ መገለጫነት አልፎ ከዘመን ሂደትና በተለያዩ ታሪካዊ አጋጣሚዎች ኢትዮጵያችን በስሟ ላይ በሰፊው ተቀብቶ ከነበረው ድህነትና ኋላ ቀርነት ምሳሌነት ወጣ ወደ ቀደምት የታላቅነት መንበሯ ለመመለስ የትላንት መስታወትን ያያየች ከስልጣኔ ዘመኖቿ በኋላ ሰርጎ ገብቶ የተጣበቃተን ድህነት በማባረር የቀድሞ ከፍታና የታላቅነት ቦታና ክብሯን ለማደስ ህዳሴዋን በሰላ ድምጽ እየጠራች ይገኛል ታላቅነቱ ለመመለስ ቆርጦ የተነሳው የጥንቱ ስልጣኔ ባለቤት ህዝባችን ደህነትን ደናሰምት በሚል ኢትዮጵያን ከታላቅነት ቦታው ለመመለስ ህዳሴ ሆናልሞ የኢትዮጵያን ህዳሴ ግብ ቀርጾ ተነስተዋል ባንዱክት በስልጣኔ ማማላይ የነበሩ ይሁንና በጊዜ ሂደት ወደ ደህነት ጫፍ ኮሮድ በኋላ የአንድ አገር ህዝቦች እንደ ህዝብ ተነሳስተው የቀድሞ ታላቅነታቸውን ለማግኘት ሲጥሩ ይሄ የህዳሴው ጉዞ ይባላል አሁንም በሀገራችን ኢትዮጵያ እየታየ ያለው ለውጥና የእድገት ጉዞም የኛይቱ ኢትዮጵያን የህዳሴው ጉዞ አካል መከለጫና ማሳያ ነው በሀገሪቱ ካለፉት 210 ዓመታት ወዲህ ያለውን ሰላም ዲሞክራሲ እና ምቹ የልማት ሁኔታ መሰረት በማድረግ ወደ ህዳሴው ጉዞ የተጓዘች ያለችው ኢትዮጵያ በከፍተኛ የእድገት ጉዞና ፍጥነት ላይ ትገኛለች በሶስት ምዕራፍ ተከፋፍሎ የሚገኘው የኢትዮጵያ ህዳሴ የኢትዮጵያን ህዝብና መንግስት ትልቁ የተውልድ የቤት ስራን ይዞ የሀገሪቱን ህዳሴ እውን መሆን የሚያረጋግጥ በርካታ ስኬትና ውጤቶችን ማሳየት ከጀመረም የሰነበተ አቆኗል ሀገሪቱን በመጀመሪያ ከመትገኝበት የደህንነት ደረጃ ወደ ዝቅተኛ መካከለኛ ገቢ ከዝቅተኛ መካከለኛ ገቢ ወደ ከፍተኛ ደረጃ መካከለኛ ገቢ ከዚያም ከከፍተኛ መካከለኛ ገቢ ወደ ሙሉ በሙሉ ከፍተኛ ገቢ ሀገሮች ተርታ ማሰለፍ የሚሉ ሶስት ምዕራፎችን ይዞ የተቀረጸው የኢትዮጵያ ህዳሴ የእድገትና ትራንስፎርሜሽን እቅዱን በመሰሉ ወሳኝ የእቅድ ምዕራፎች ታጅቦ ከ40 እስከ 50 ዓመት በሚሆን ጊዜ ውስጥ ኢትዮጵያን ወደ ከፍታዋ የታላቅነት ማማ ለመመለስ ፍጥነቱን ጨምሮ እየተጓዘ ይገኛል ሀገራችንን ከደህነት ወደ ታላቅነትና የመሪነት ከፍታ ለማምጣት የኢትዮጵያን ህዳሴ እውን በማድረግ ከአንድ ሀገር ህዝብና መንግስት ትልቁ ሊጠበቅ የሚችለውንም ተልእኮ ለዓለም ለማሳየት ኢትዮጵያና ኢትዮጵያን የህዳሴውን ጉዞ በከፍተኛ ርቀት እየተጓዙትም ይገኛል የህዳሴያችን ጉዞ የሚጠይቀው በርካታ ታላቅ መስዋዕትነትና ከፍተኛ የልማት ስራዎች ቢኖሩም ከነዚህ ውስጥ በርካቶቹን ማከናወን ተችሏል ገና ብዙም ይጠበቃል እንደም ሆኖ ግን የህዳሴው ጉዞአችን ዋስትና መሰረት ሆኖ በርካታ የልማት እቅዶቻችን ውስጥ ደግሞ የታላቅነት ጉዞአችን መሰረትና የኃይል ዋስትና የሆነው ታላቁ ፕሮጀክታችን አንዱ ነው ታላቁ ኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ በሀገራችን እየታየ ባለው ከፍተኛ የኢኮኖሚ እድገት ምክንያት የኃይል አቅርቦት ፍላጎታችን በየአመቱ በ25% እየጨመረ ይገኛል በዚህ ወቅት እንደቀድሞው 100 200 አሊያም 500 ሜጋዋት የሚያመነጩ ግድቦችን በመገንባት የኃይል ፍላጎታችንን ፈጽሞ ማሳካት ይከብዳል
ይህን ያህል ያቀርቦት ፍላጎት ማማላት የሚቻለው ደግሞ ሜጋ የኃይል ማመንጫ ግድቦችን በመስራት ነው። በሀገራችን ደግሞ ትልቁን የኃይል ማመንጫ ግድብ መስራት የሚቻለው አሁን ታላቁ የኢትዮጵያ ዳሴ ግድብ በመንገነባበት ቦታ የአባይ ወንዝ ላይ ነው። ምንም እንኳን ሀገራችን በተለያዩ ጊዜያት አባይን ጥቅም ላይ ለማዋል በትሞክርም አንድም በዝቅተኛ ሀገራዊ አቅም ምክንያት ሁለትም የቀድሞ የግብጽ ገዥ መደቦች ያራምዱት በነበረው የዜሮ ድምር ፖለቲካ አባይ ለልማት የማዋል ውጥናችን ሳይሳካ ቆይቶ ነበር። እናም ታዲያ አካባቢውን ወደ አጠቃላይ የሰላም የኩልነትና የጋራ ተጠቃሚነት የሚያመራ ትልቅ ፕሮጀክት መንደፍ የህልውና ጉዳይ ሆነ። የኢትዮጵያ መንግስትና ህዝብም ይህንን ሁሉ የሚቀርፈውን ግዙፉን ፕሮጀክት የታላቁ ኢትዮጵያ ዳሴ ግድብን ይዘው በቃሉ በከፍተኛ የህዝብ ተነሳሽነት እነሆ አሁን አምስተኛ የግድቡ ግንባታ ጊዜ ላይም መድረስ ተቻለ። በዚህ መነሻ የታላቁ ኢትዮጵያ ዳሴ ግድብ በቀጠናው ሰፍኖ የነበረውን ያለመተባበርና የዜሮ ድምር ፖለቲካ ማስወገጃ መንገድ ተደርጎ ተወስዷል። 10 አመት ተደራድረናል ከግብጾች ጋር ያለማቋረጥ ብቻችን ሳንሆን ሁሉም 9 ማገሮች 10 አመት ከ10 አመት በላይ ተደራድረዋል። ፍንክች ማለት አልቻለም። አሁን መነጋገር ተችሏል፣ መደማመጥ ተችሏል። ቢያንስ እነሱ ይናገራሉ እኛ እንናገራለን እንደማመጣለን። ለምንድን ነው መደማመጥ የጀመርነው ብንል በሁለት ምክንያት ይመስለኛል። አንደኛው ምክንያት ከዚህ በፊት ተማመኑበት የነበረው መሳሪያ እንደማይሰራ አውቀዋል። አሁን እኛ በራሳችን አቅም መስራት እንደምንችል በተግባር አሳይተናል። የታላቁ ኢትዮጵያ ዳሴ ግድብ የሀገሪቱን ኢኮኖሚ የሚፈልገውን ያህል አቅርቦት ጥያቄ በከፍተኛ ደረጃ የሚመለስ መሆኑ ግድቡን ወደ ሬለሽ ሚና የሚጫወት እንዲሆን ያደርገዋል። በፍጥነት እያደገ የመጣው የሀገራችን ኢኮኖሚና ማህበራዊ እድገት የኤሌክትሪክ ኃይልን በእጅጉ የሚፈልግና የኤሌክትሪክ ኃይልም ለሁለንተናዊ እንቅስቃሴያችን ወሳኝ መሆኑ እሙን ነው። በየጊዜው እያደገ የመጣውን የኃይል ፍላጎትም ለማርካት መንግስት ለዘርፉ ከፍተኛ ትኩረት ሰጥቶ መጠነ ሰፊ ስራዎችንም በማከናወን ላይ ይገኛል። ከነዚህም ውስጥ አንዱና ከፍተኛ ትኩረት ተሰጥቶት እየተከናወነ ያለው ግዙፉና የሰንደቅ ዓላማ ፕሮጀክታችን ታላቁ ኢትዮጵያ ዳሴ ግድብ ነው። ይህ ፕሮጀክት የአምስት ዓመቱን የልማትና የትራንስፎርሜሽን እቅድ ለማሳካትና ድህነትን ለማስወገድ ያለው ወሳኝ ድርሻ ግልጽ ነው። በሚቀጥሉት አመታት እና አመት ካሰብነው ተጨማሪ ኃይል ውስጥ ከ65.6 እስከ 87.5 በመቶ የሚሆነው ከዚህ ግድብ ብቻ የሚገኝ መሆኑ ሲታሰብ የፕሮጀክቱን ወሳኝነት ለመረዳት ቀላል ይሆናል። በመጀመሪያው የእድገትና ትራንስፎርሜሽን እቅዱ መሰረት ኃይል ማመንጨት አቅምን ከ2000 ሜጋዋት ወደ 10000 ሜጋዋት ለማድረስ ተወጥኖ የነበረ ሲሆን በአጠቃላይም በአገሪቱ አሁን ያለውን 41 በመቶ ኃይል አቅርቦት ወደ 75 በመቶ ለማሳደግ ታቅዶ የልማት መርሃ ግብሩ 5 ዓመታት አፈጻጸም መሰረትም 55 በመቶ የኃይል አቅርቦት ማድረስ ተችሏል። በዚህ መሰረት የዚህን ግድብ ግንባታና ሌሎች የጂኦተርማልና የንፋስ ኃይል ማመንጫዎችን በማጠናቀቅ በ2002 ዓመተ ምህረት የነበሩትን 2 ሚሊዮን ተጠቃሚዎች በ2007 አመት መጨረሻ 4 ሚሊዮን በላይ ለማድረስ የተቻለ ሲሆን እንዲሁም የኃይል መቆራረጡን ከ11.5 በመቶ ወደ 5.6 ዝቅ ለማድረግ ከፍተኛ ጥረት ማድረግ ውጤታማ አፈጻጸም ታይቷል። ኃይል በማመንጨት አቅሙ በአፍሪካ አንደኛ በዓለም 7ኛ ደረጃን የያዘው ታላቁ ኢትዮጵያ ዳሴ ግድብ ከ6000 ሜጋዋት በላይ የኤሌክትሪክ ኃይል የማመንጨት አቅም አለው። ከ74 ቢሊዮን ሜትር ኪዩብ በላይ ውሃ የሚይዝ እስከ 73 ቢሊዮን ብር ገንዘብ የሚፈጅና እስካሁን ካሉት ግድቦች ጋር ሲነጻጸርም እጅግ ከፍተኛ የኤሌክትሪክ ኃይል የሚያመነጭ መሆኑ በታሪካችን ልዩ ምዕራፍ እንዲይዝ አድርጎታል። የታላቁ ኢትዮጵያ ዳሴ ግድብ ከኢኮኖሚያዊ ጠቀሜታው በላይ ኢትዮጵያውያንን በአንድነት ማነሳሳት፣ ከድህነት ጋር ለገጠምነው ጦርነት የወሳኝ ምዕራፍ መክፈቻ ነው። ለሌሎች ግዙፍ ግንባታዎችም የስነ ልቦና ብርታትና
مورالي ميفتر لنا لزمانات يتجعننن يترجنتنا يتمزواجنت منفسن سبرن بطورنت بچاسيون بلمات جغنوج موناجنن لعالمي من الناس مسكر بتماودنو بابای اونزلای لیگن بابای میچلون تلکون یه میلینیم گردد گنباتا به ماس جمر یک ایون منکو سنسبر یه من ناستلال فو ملکت لیلو چو گردد و چاچن هلو کزی هنن سوناچونا به مبتاچن ملو با ملو تا کامیلمون فلاغو تو بیتاسیون آک مومن دارن درجم زمان مقلج آتشن هونه قويوتن دهنتن نحو لقرنتن بماس وقد سما آتشنو يمناد دسبت ايتوبيا بالم مدرك سموا بالمات تترتو قزتاو يميكن بابت ياغر آتشن بزوهنت بتانكارا ديموكراسي هندنت اندبرت لمتانكارو يمي مساكر قوامي هاول تاتشن منو تهداسي قزو آتشن مهانديسوچ انناو قنبنيوچ الناسراتنيوچ انناو يفاينانس منچوچ الناسترابارويچ انناو የህዳሴ ጉዟችን ባለቤቶች እኛ መሆናችንን የሚያሳይ የባለቤትነት ማረጋገጫ ካርታችን ነው። ታላቁ የኢትዮጵያ ህዳሴ ግድብ የቁጠባ ባህልን የሚያስተዋውቀን ታሪካዊ ፕሮጀክት ነው። የታላቁ ህዳሴ ግድብ በህዝብ ተሳትፎ በቦንድ ግዢ መከናወኑ ሰራተኛው ከሁለት እስከ 5 ወር የሚደርስ ደሞዙን እንዲቆጥብ አስችሎታል። ቦንድን ለህዝባችን በማስተዋወቅ ረገድም ታላቅ ሚና ተጫውቷል። መላው የኢትዮጵያ ህዝብ ይህን ታሪካዊ ግድብ ለማሰራት የበኩሉን ከፍተኛ ድርሻ መወጣት ይጠበቅበታል። መንግስት ለዚሁ የተመቻቸው ሁኔታ ለመፍጠር አስፈላጊውን ሁሉ ለማድረግ ተዘጋጅቷል። እንዲህም በመሆኑ በአንድ አመት ውስጥ ቦንድ ለመግዛት ቃል የተገባው የገንዘብ መጠን 9 ቢሊዮን ደርሷል። ይህ ማለት የኢትዮጵያ ህዝብ በአንድ አመት ውስጥ ከ7 ቢሊዮን ብር በላይ ካፒታል አለው ማለት ነው። የቁጠባ ባህላችን በዚሁ ከቀጠለ በዚሁ ስሌት ሊኖርን የሚችለው ካፒታል ሲታሰብ በርግጥም ሀገራችን በ10 አመታት ውስጥ መካከለኛ ገቢ ካላቸው ሀገሮች ተርታ መካከል እንደምትጠቀስ አያጠራጥርም። በመጀመሪያው የድግትና ትራንስፎርሜሽን እቅድ ዘመን መጀመሪያ ላይ የሀገራችን የቁጠባ መጣኔ 5% የነበረ ሲሆን ይህ መጠን በ2006 መጨረሻ 20% መድረስ ተችሏል። ይህም ተላላቅ ፕሮጀክቶችን በሀገራዊ አቅም እንድንገነባና ከውጭ ተጽዕኖ እንድንላቀቅ ምቹ ሁኔታን ፈጥሯል። ለዚህ ውጤት መገኘት ደግሞ ታላቁ የህዳሴ ግድብ ያበረከተው አስተዋጽኦ ከፍተኛ እንደመሆኑ ይህ ፕሮጀክት በዚህ ዘርፍም ለሀገራዊ ህዳሴያችን መሰረት መሆኑን ያሳያል። የታላቁ ኢትዮጵያ ህዳሴ ግድብ ከቁጠባ ባህልን ከማሳደግም ባለፈ ከጎረቤት ሀገራት ጋር ጥብቅ የኢኮኖሚ ትስስር ይፈጥርልናል። ለግብጽ፣ ሱዳን፣ ጅቡቲና ኬንያ የምናቀርበው የኤሌክትሪክ ኃይል የሀገራቱን ልማት ከመደገፉም በላይ ከነዚህ ሀገራት ጋር ያለንን የኢኮኖሚ ቁርኝት ይበልጥ በማስተሳሰርና ሌሎች የኢኮኖሚ ግንኙነቶችን በመፍጠር ለቀጠናው ሰላምና ትብብር ልዩ አስተዋጽኦ ያደርጋል። የኃይል አቅርቦቱ በተመጣጣኝ ዋጋ መሆኑ ሀገራችን ከጎረቤት ሀገራት ጋር ያላት የንግድ ግንኙነት ፍጹም ጤናማና ፍትሃዊነትን ያረጋግጥ እንዲሆን ያደርገዋል። ከዚህ ግድብ ጋር ተያይዞ በመስራቅ አፍሪካ የምንመሰረተው ሰላማዊ ኢኮኖሚያዊና ማህበራዊ ትስስር ተጠናክሮ ከቀጠናችንም አልፎ አህጉራዊ የመሪነት ስፍራ በመያዝ ለአፍሪካ ሁለንተናዊ እድገት መነሳሳት አይነተኛ ሚና እንድንጫወት በር ይከፍትልናል። የህዳሴው ግድብ የእድገትና ትራንስፎርሜሽን እቅዳችን ሞተር በመሆን ለዘመናት በኋላ ቀርነት ስንጠቀስ የነበረን ህዝቦች ታሪካችን ተለውጦ በአለም ካሉ ግዙፉ የኃይል ማመንጫ ፕሮጀክቶች አንዱ የሆነውን ይህን ፕሮጀክት በህዝቦቹ አቅም ብቻ የምትገነባ ሀገር መፈጠሯን ያመለክታል። የታላቁ የኢትዮጵያ ህዳሴ ግድብ እውን መሆን ከድህነት ተላቀን በአለም መድረክ ከራሳችን አልፎ ለሌሎች ህዝቦች ብንጮ ተሰሚነት እንዲኖረን ከማስቻሉም በላይ ለትውልድ ድህነትን ሳይሆን የበለጸገችና የተከበረች ሀገርን ለማውረስ መሸጋገሪያችን ነው። በአምስት አመቱ የእድገትና ትራንስፎርሜሽን እቅድ ከ8000 እስከ 10000 ሜጋዋት የኃይል አቅምን ለማድረስ በተያዘው ቅድመ መሰረት ከፍተኛውን ድርሻ የሚይዘው ታላቁ የኢትዮጵያ ህዳሴ ግድብ በሀገራችን ለሚገኙ ሜጋ ፕሮጀክቶች ስኬታማነት ወሳኝ ሚና እንደሚጫወት አይጠያይቅም።
ታላቁ ኢትዮጵያ ዳሴ ግድባችንም ሆነ በአሁን ወቅት በስኬት ያከናወናቸው ያሉ ሜጋ ፕሮጀክቶችም በስኬት መፈጸም የሚችሉት ሀገራችን ያስመዘገበች ያለው ኢኮኖሚ እድገትም በአስተማማኝ ሁኔታ መቀጠል ሲችል ነው። ለዚህ ስኬት ደግሞ ሁሉም ዜጋ በተሰማራበት መስክ በትጋት ተንቀሳቅሶ የላቀ ውጤት ማስመዝገብ ይጠበቅበታል። በተፈጥሮ ሀብታችን የመጠቀም መብታችንን የተጎናጸፍንበት ይቻላል መንፈስን ያላበሰን የገዝጣ ግንባታ ስራችን አምባሳደር ከደህነት ለመውጣት የምናደርገው ትግል መወንጨፋ የሆነውን ታላቁ የዳሴ ግድባችንን በመላው ህብረተሰብ ተሳትፎ ድጋፍ በሰራተኞች ግንባር ቀደም ፍጻሜነት ባለፉት 5 አመታት ለት ተቀን እየተፋጠነ ወደ መጋመስ አድርሰናል። ይህም ስንጀምረው አይፈጽሙትም ብለው ያሰቡት ኃይሎችን አንገት ሲያስደፋ እኛን ደግሞ ከጅምሩ አንገታችንን ቀና አድርገን እንድንጓዝ አስችሎናል። ይሁንና ግድቡልን ገነባ የተነሳንበት ዓላማ ማጋመስ ሳይሆን መፈጸም እንደመሆኑ ለፍጻሜው ከዚህ ቀደም ካበረከተነው አስተዋጽኦ የበለጠ በማድረግ የኢትዮጵያ ትውልድ ታሪካዊ የልማት ጀግና መሆን ከሁላችንም ይጠበቃል።